በምዕራብ ጎንደር ዞን በመተማ ወረዳ አንዳንድ ቀበሌዎች በተደጋጋሚ እየተፈጸመ የሚገኘው የሰዎች ግድያና አገታ እንደቀጠለ መሆኑን የተጎጂ ቤተሰቦችና የአካባቢው ባለስልጣናት ለአሜሪካ ድምጽ ተናግረዋል። በመተማ ወረዳ ከመሸላ በተባለ ቀበሌ እንደሚኖር የገለጸው ክንድያ መላኩ የተባለ አርሶ አደር የአራት ልጆች አባት የሆነው አጎቱ ከሶስት ሳምንታት በፊት በታጣቂዎች እንደታገተና ለማስለቀቂያ የተጠየቁትን ገንዘብ ቢከፍሉም ስልክ ተደውሎ አስከሬኑን ውሰዱ መባላቸውን ይናገራል። አጎቴን ከምንገለል ቁሶላይ ምናምን ሲሄድ አግተው ብር 250 ሺ ከፍዬ ማለት ነው። በበነገጠው ወደ ፋክላ ውስጥ አባል የሞቱት ማለት ነው። ጠቅላላ ሌላው እንደዚህ አብሮ ሄደው ታግተው የሞቱትም 6 ናቸው። ግን እነዛን አላውቃቸውም። የኔን የራሴ ነው የግልኝ ነገርኩሽ። አብረን የታገቱ ሰዎች ሬሳ አብረን ዘን የመጣ ነው። እነዚህ አስከሬ ናቸው። ወድቆ ያገኛችኋቸው ሰዎችም ብር ከፍለው ነው የተገደሉ? እንደኛ ብር ከፍተው ነው እና ይመለሳሉ በማለት ብር ከፍለው ሳያውቁ እነዛ ደግሞ ሞተባቸው። አስከሬንም በሌላ መከላከያ ኃይል መጣ። አስከሬኑ ደናል ሰንዘን ሰጣ ነው። ስሙ እንዲጠቀስ ያልፈለገ ሌላው የዚሁ ቀበሌ ነዋሪ ከሶስት ሳምንታት በፊት ከመሸላ በተባለ ቀበሌ 6 ሰዎች ታግተው ከፍተኛ የማስለቀቂያ ክፍያ በመጠየቃቸው ከአጋቾች ጋር ሲደራደሩ ቆይተው ያስቀመጡላቸውን ዝቅተኛ መጠን ቢከፍሉም 6ቱም ተገለው እንዳገኙቸው ተናግሯል። ያገቷቸው በቀን 1 ሳምንት ያህል አቆጣቸዋል። መጀመሪያ ጥሪቁትማ 600 ምናምን ሸብሩ ነበሩ። በኋላ ሰዎች ያመክፈል አንችልም ይሄን ከቤተሰብ ተበድረን ምናምን እያሉ ቆዩ። በዚህ ማከደርድር ወደ 200 ምናምን አካይሽን የተፈራቸው አዛን ተቀብሎ እዛ እነሱን ገድሏቸው ማለት ብሩን ተቀብሎ ሰዎችን ገድሏቸው። በሌላ በኩል በወረዳው ዳስጉንዶ በተባለ ቀበሌ ከሳምንት በፊት ሐምሌ 17 ቀን 2015 ዓ.ም ታጣቂዎች የእርሻ ስራቸውን እያከናወኑ በነበሩ አንድ አርሶ አደር ላይ በከፈቱት ተኩስ አንድ ሰው ሲገደሉ 7 ሰዎች ደግሞ አግተው ወደ ጫካ ይዟቸው እንደሄዱ የቀበሌው ዋና አስተዳዳሪ አቶ አከለ መለሰ ለአሜሪካ ድምጽ አረጋግጠዋል። በቀበሌው ይመር መሐመድ የተባሉ የ6 ልጆች አባት የሆኑ አርሶ አደር የእርሻ ስራቸውን ለማከናወን በተጠቀሰው እለት ከጠዋቱ 2 ሰዓት ገደማ ከባለቤታቸው ጋር እየተጓዙ ሳለ በታጣቂዎች ተኩስ እንደተገደሉና ባለቤታቸውን ደግሞ አግተው እንደወሰዷቸው የቀበሌው ዋና አስተዳዳሪ ተናግረዋል። ከርሳቸውም ጋር ከነበሩ 8 ሰዎች አንድ ወጣት ብቻ በሩጫ ሲያመልጥ 7ቱ ተጨማሪ ሰዎች ታግተው እንደተወሰዱና በሚሊዮን የሚቆጠር የማስለቀቂያ ገንዘብ እየጠየቁ እንደሆነ አቶ አከለ ገልጸዋል። ይመር መሐመድ ይባላል። ሊያፍኑት ሲመጡ ለመሸሽ ሲሞክር ነው የገደሉት። ሚስቱን ገለው ሚስቱን የ8 ወር ህፃን ጥላ ነው አፍነው ወሰዷት። በዛ ላይ ትቢት አካሚ ናት። የትቢት ክኒና ተወስድ ሴት ናትኝ። ልጆቹ የ8 ወር ህፃን ጥላ ነው ይዘዋት የሄዱት። እዛው ሰውየው ከሞተበት አጠገብ ጉንዶ ይባላል። ጉንዶ ተራራ ነው የሚባልና ወደ ላይ ጫካ ነው። ይዘን ጥብቅ የመንግስት ደን ነው። እዛ ጠገብ የእርሻ ማሳ አለ። እዛ ላይ ነው የታገቱት። በሙሉ አርሶ አደር ናቸው? አርሶ አደር የ6 ዓመት፣ የ7 ዓመት፣ የ18 ዓመት እና የ16 ዓመት፣ የ30 ዓመት፣ አንድ የ6 ዓመት መነኩሴ አብሮ ወዷል። በሌላ በኩል በወረዳው ዳስጉንዶ በተባለ ቀበሌ ከሳምንት በፊት ታጣቂዎች አባቷ የተገደሉበትና እናቷ የታገቱባት የ15 ዓመቷ ዘይነባ ይመር የታገቱት እናቷ የወለዷት ገና ጡት ያልጣለች የ8 ወር ህፃናቸው ያለማቋረጥ እያለቀሰች መሆኗን በእጅጉ መቸገራቸውን ትናገራለች። አባቴን ገለው እናቴን አግተው ወስዶብኛል። ህፃን ደግሞ ገና ያመት ብያለች። ህፃኗን ቤት ጥላት እንደሄድ አባቴን ገለው እናቴን አግተው አስወስዱ። ህፃኗ እያለቀሰ ነው። በጣም ደብድባለች። ሲንጉላሉ ብር አስገቡ ነው የሚለው። ስንት ብር? 1.5 እንዳሁን መናታች እንድመጣልኝ እያለቀሱ ዶዋ እያደረግን ያለ ነው። የዳስጉንዶ ቀበሌ ዋና አስተዳዳሪ አቶ አከለ መለሰ ባለፉት 2 ወራት በመተማ ወረዳ የተለያዩ አካባቢዎች በታጣቂዎች የሚገደሉና የሚታገቱ ሰዎች ቁጥር እየተበራከተ እንደሆነና እስካሁን ድረስ 8 ሰዎች እንደተገደሉ ይገልጻሉ። ከለምለም ተራራ እስከ ሽንፋ ድረስ የመኪና መስመር ነው ወደ ቋራ የሚያወጣ ማለት ነው። በዛ ላይ በቀደም አንድ ኢንጂነሪንግ ተገሏን፣ አንዲት ሴት ተገላለች፣ ሌላም ሰው ታግቶ ወዷን። በዛች መሀል ነው የሚታገተው እና የሚታገተው በብዛት ከሁመት፣ መንዶካ፣ ሽኩርያ፣ ሽንፋ፣ ለምለም ተራራ፣ እነዚህ ቋራ፣ ካሽጌ አካባቢ የሚባል ቀበሌ አጋች እየመጣው ከእነዚህ አካባቢ ሰው እያገተ ይወስዳል። እኔ እንግዲህ ካለኝ መረጃ ወደ እኔ ቀበሌ በአንድ ቀን 9 ሰው ነው የታገተብኝ። በተኩስ ልውውጥ 2 ተመልሰዋል፣ 7 ተመለሱ።
በሌላ ባጉራማስ ቀበሌ ግን ከሰኔ 17 ቀን ጀምሮ እስካሁን ባለው ድረስ 8 ተሞቷል። ከ24 ሰው በላይ ታግቷል። የተለቀቀለ 815000 ብር ተቀብለው ሰዎችን ገለዋቸው ነው ያሉት። በመተማ ወረዳ የዳስ ጉንዶ ቀበሌ ዋና አስተዳዳሪና የአካባቢው ነዋሪዎች እንዲሁም የተጎጂ ቤተሰቦች በአካባቢው ጥቃቱንና እገታውን እየፈጸሙ የሚገኙ በጫካ የነበሩና በርቀ ሰላም ስም የገቡ የቅማንት ታጣቂዎች ናቸው ይላሉ። እንጂ የቅማንት ማህበር አማራና ቅማንት ተብሎ በሚጠራው በዲያስፖራ ወደ ሱዳን ኮብልሎ ነበር። ስለዚህ የመንግስትን ይቅርታ ተጠቅሞ በይቅርታ መንግስት ምታርጎላቸው መጡ። የተሰጣቸውን መት በውል አልተጠቀሙትም። አሁንም ዙሮ ተዋግተው ብር መቀበል ነው። እነዚህ ሰዎች አሁን 8 ተዋግተው 1,500,000 ብር ጠየቁት። አሁን የታገቱ ሰው እየደወሉ 1,500,000 ብር በአስቸኳይ የማይገባ ከሆነ እንገላቸዋለን፣ ሬሳቸውን በውል ራሱ መቅበር አትችሉም እያሉ ነው የሚደው። የቅማንት ተፈኞች እኛም ዘር እንላቸው። አሁን እኛም እንላቸው መጀመሪያ ሸፍተ ነበር። በኋላ መንግስት ምረሽ ገባላቸው። ምረሽ ገቡ ሸልጋ ለአንድ ወር አድሶ ስልጣን ሰጣቸው። አድሶ ስልጣን ሰጣቸው ደግሞ ከዛ በኋላ ደግሞ መንግስት ምረሽ ብያቸው አድሰታች ብሎ ከነ መሰረሽ ለቃች ዝሆን ነገር ደግሞ ወደሽ ዝሮ ገጥማ ዝሮ እንደገና አሁን የዞሩ ሰው ማሰር፣ ሰው ማገት፣ ሰው መግደል እንደዚህ ነው ስራቸው። ያግታል። አሁን በቅርቡ ቀንም ራሱ ከመተማ ከገንዷ ወደ ቋራ ሽንፋት መራሱ እዚ አካባቢ አሁን አንድ ሴትና አንድ ወንድ ገለዋል። ያው የቅማንት ተፈኞቻቸው ስለዚህ ያን ደግሞ እናንተ ታገሉ ነው። አንድ ቅማንት ማህበረሰብ ከአማራ ዝገብተሩ ከሆነ የሰዎች አስወግዱ ነው። ያ ነገር የለውም። ለቀጥሯቸው ነው። የምዕራብ ጎንደር ዞን ዋና አስተዳዳሪ አቶ ቢክስ ወርቄ ቀደም ሲል ከአሜሪካ ድምጽ ጋር በነበራቸው ቆይታ ጥቃቱ እየተፈጸመ ያለው የተለያየ ማንነት ባላቸው ታጣቂዎች እንደሆነ መግለጻቸው ይታወሳል። በጉዳዩ ላይ በቅማንት ህዝብ ስም ከሚንቀሳቀሱ ታጣቂዎች ወገን አስተያየት ለማግኘት የቅማንት የማንነትና የራስ አስተዳደር አስመላሽ ኮሚቴ አባል እንደሆኑና በወቅቱ ጫካ ገብተው በመንግስት የሰላም ጥሪ ተመልሰው ከማህበረሰቡ ጋር ሰላማዊ ህይወት እየኖሩ እንደሆነ በነገሩን በአቶ አንዳርገው ሞላ የእጅ ስልክ ላይ በተደጋጋሚ ብንደውልም ስልካቸው ባለመስራቱ አስተያየታቸውን ለማካተት አልቻልንም። ለአሜሪካ ድምጽ አስቴር ምስጋናው ባህር ዳር።